ግጥሜ እንደዚህ ይላል። ጋሽዬ የኔ ውድ አባት፣ የቤታችን ምሰሶ፣ የልጆች ኩራት፣ ለኛ የምታስብ ምታየን በስስት አባቴ አንተ ነህ የሆንክልን ትምክት። በጣም የምትወደን የምትሳሳልን እኛን ለማሳደግ ብዙ ያየህልን፣ ለራስህ ሳትለብስ እኛን አለበስከን፣ ውበትህን አጣህ እኛን ጋምርብን። አባቴ ካሁን በኋላ ግን ያሰብከው ሞልቶልን ስትቸገር ሳይሆን ስትደሰት ልይ። ውይ ጋሽዬ የረሳሁት ነገር ላልፈው አልፈልግም ይሄን ሳልናገር። ጥፋት ስናጠፋ የምትጮኸው ነገር፣ ስታወራ ስትስቅ የምትፈጥረው ግርግር ሁሌም ይገርመኛል። ቃስ ብለህ ማውራት የማችለው ነገር ሁሌም ያስቀኛል። ደግሞ እኮ ጥፋት ስናጠፋ የምቀጣበት መንገድ አሌው ያሰኛል ጋሽዬ ሲናደድ። ደግሞ እስኪ ልጠይቅህ፣ ትልቅ ዱላ ይዘህ የምታሯሩጠን ትመታን ነበረ ያኔ ብታገኘን? እኔ የሚገርመኝ ከቁጣም በኋላ ሲከፋን ስታይ አንጀት ሲበላ፣ በሚያምሩ ቀልዶችህ ስታደርገን ፈታ፣ ስንስቅ ለማየት ስትሞላን ፈገግታ። ጋሽዬ በጣም ወድሃለሁ፣ ሁልጊዜ መልካም እመኝልሃለሁ። ጋሽዬ የኔ ውድ አባት፣ የቀረው ዘመንህ እርፍ የምትልበት፣ ለፍተህ ባሳደግከን በእኛ በልጆችህ የምትካስበት የቀረው ዘመንህ ይሁንልሃለሁ። አሜን አሜን አሜን።